ሰላም ጤና ይስጥልኝ። ውድ የተከበራችሁ ያሰለፍ ከበደ ስደተኛዋ ቻናል ተከታታዮች ሰላም ነው ወይ? እንዴት ናችሁ? አላችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አለን አለን፣ እኛ የመዳም ቅመሞች ጀግኖች አለን አለን አለን። ያው በቅርቡ ከመዳም ቅመምነት ወደ የቤት እመቤትነት መቀየሬ አይቀርም እና ያው እችን ስም ቶሎ ቶሎ ለጠቀማት ብዬ ነው የመዳም ቅመም የምትለውን ስም ማለት ነው። ያው በቅርቡ ወደ ሀገሬ መግባት ስላሰብኩ ማለት ነው። እና ዛሬ ደግሞ አንድ ነገር ልበላችሁ ብዬ ነው። ባለፉት ቪዲዮዎቼ በሰው ሀገር ስንኖር ምን አይነት ትዕግስት ማሳለፍ እንዳለብን፣ የፈለግነው ቦታ ለመድረስ ስኬታማ ለመሆን፣ ለመለወጥ፣ ቤተሰብ ለመርዳት ምን አይነት ትዕግስት እንደሚጠበቅብን፣ በሰው ቤት ምን አይነት ችግር ቢደርስብን ራሳችንን ተከላክለን ጎበዝ ሆነን ስኬት ጋር እንዴት እንደምንደርስ ከራሴ ከህይወቴ ተሞክሮ ምን አይነት ትዕግስቶችን እንዳሳለፍኩ ነግሬያችሁ ነበረ ማለት ነው። እና ደግሞ እንደዚህ ትዕግስተኛ ለመሆን እንደዚህ ስኬታማ ለመሆን በመጨረሻም ስኬታማ ለመሆን ምን ያስፈልጋል አትሉ? ምን ያስፈልጋል? እስቲ ምን የሚያስፈልግ ይመስላችኋል? ጉልበተኛ መሆን፣ ኃይለኛ መሆን፣ ምን ያስፈልጋል? እርግጥ ነው ብዙ ችግር ሲደርስብን ብዙ በደሎች፣ ብዙ አስቀያሚ ንግግሮች ከሰዎች ትሰማላችሁ። ያንን በትዕግስት አሳልፋላችሁ። ግን እንደዛም ሆኖ ማለት ነው እንደዛም ሆኖ ስኬታማ ለመሆን እናንተ በመጀመሪያ ስኬታማ ለመሆን በመጀመሪያ ምን ያስፈልጋል? ባለሙያ መሆን አይደለም፣ ጉልበተኛ መሆን አይደለም፣ ኃይለኛ መሆን አይደለም፣ ጥሩ ተናጋሪ መሆን አይደለም። ምንም መሆን አይጠበቅባችሁም። እናንተ በመጀመሪያ ደረጃ ከኔ ተሞክሮ ስነግራችሁ ፈርሃ እግዚአብሔር የሚባለው ነገር ልባችሁ ውስጥ መኖር አለበት። ፈርሃ እግዚአብሔር የሚባለው ነገር እናንተ ጋር ካለ አቤት እናንተ ስኬታማ ናችሁ። የሰራችሁት ሁሉ ይባረካል። እኔ ስኬታማ ነኝ ብላችሁ አፋችሁን ሞልታችሁ ልትናገሩ ሞራል ይኖራችኋል። ኮንፊደንስ ሙሉ በሙሉ በራስ መተማመን ይኖራችኋል። ንጹህ ልብ ይኖራችኋል። ፈርሃ እግዚአብሔር ሲኖርባችሁ እግዚአብሔር ከእናንተ ጋር ነው። እውነት ነው። ፈጣሪውን የሚያመሰግን ሰው የለም እዚህ ምድር ላይ። ፈጣሪውን የማያመሰግን ካለ እሱ የማያስብ እንስሳ ነው፣ እውነትን ለመናገር ማለት ነው። እኔ በየደቂቃው በየሰከንዱ እግዚአብሔር ይመስገን እላለሁ። ለሁሉም ነገር ስለ ሁሉም ነገር እግዚአብሔር ጥሩ ጥሩ ነገሮችን አድርጎልኛል፣ ብዙ በጣም ጥሩ ጥሩ ነገሮች። ስለዚህ በየደቂቃው በየሰከንዱ እግዚአብሔር ይመስገን እላለሁ። ይሄ ማለት ምን ማለት ነው? ፈርሃ እግዚአብሔር ካለባችሁ እናንተ ሁሌም ካፋችሁ እግዚአብሔር አለ፣ ከልባችሁ እግዚአብሔር አለ፣ ካጠገባችሁ ከጎናችሁ እግዚአብሔር አለ። ስትሰሩስ እንዴት ነው? ፈጣሪ እኮ ያየኛል ሰው ባያየኝ ብላችሁ ነው? ሁሉንም ነገር በፈጣሪ ጥላችሁ ነው? ፈጣሪን ፈርታችሁ ነው የምትሰሩት ሰው ቤት ስትሰሩ? ይሄ ከሆነ እናንተ ስኬታማ ናችሁ። ልባችሁ የይቅርታ ልብ ነው። ብዙ ሰዎች ቢበድሏችሁም እናንተ ይቅር ባዮች ናችሁ። ፈጣሪ ይቅር እንደሚል ስለምታውቁ ማለት ነው ይቅር ባዮች ናችሁ። እናንተ ይቅር ስትሉ ፈጣሪ ይቅር ይላቸዋል። ይቅር ባይ ጥሩ ልብ ሲኖራችሁ ማለት ነው እግዚአብሔር ከእናንተ ጋር ነው፣ ያሟላላችኋል ሁሉ ነገር። እኔ ስኬት ላይ ደረስኩ የምለው አንድም ፈርሃ እግዚአብሔር ካለ ስላለ ነው። ውስጤ ሁሌም ስሰራ ብዙ ሰራተኞች አያለው በአካባቢ በተለያየ ቦታ አያለው። ሰው ሲያያቸው ነው እንጂ ፈጣሪ ያይናል ብለው ምንም ነገር አይፈሩ። እናንተ ስኬታማ ለመሆን በመጀመሪያ ደረጃ ከሁሉም በላይ ፈርሃ እግዚአብሔር መኖር አለበት። በየስራችሁ ፈርሃ እግዚአብሔርን እየፈራችሁ እግዚአብሔርን ስትፈሩ ስራችሁን ታከብራላችሁ። ፈርሃ እግዚአብሔር ሲኖርባችሁ ሰዎችን ታከብራላችሁ፣ ትከበራላችሁ። ፈጣሪ ያከብራችኋል፣ ሰው ያከብራችኋል። እና እኔ አንድም
ነገሮችን ከመታገስም ሌላ ብዙ ከሰዎች ያው ግጭት ይፈጠራል ባላችሁበት ቤት ከተለያዩ ሰዎች ከአሰሪዎች ጋር፣ ከአለቆች ጋር፣ ከስራ ባልደረባ ጋር ሊሆን ይችላል። በተለይ እንደኔ ብዙ ሰራተኞች ህዝብ በሉት እኔ ያለሁበት ቤት እንደ ህዝብ በሉት ወንዶችም ሴቶችም በጣም ብዙ ነን። በጣም ብዙ ነን፣ በቁጥር የማይቀመጥ ማለት ነው። በጣም ብዙ ነን። በጣም ትልቅ ቤት ስለሆነ ያለሁበት ቤት እና ብዙ ንግግሮችን፣ ብዙ ግጭቶችን ያው ሰው ለሰው ይጋጫል እንደሚባለው ድንጋይ ለድንጋይም ይጋጫል ይባላል። እና ያንን ግጭት በትዕግስት ስታሳልፉ ያንን ልብ ፈጣሪ ነው የሚሰጣችሁ። ፈሪሃ እግዚአብሔር ሲኖርባችሁ እናንተ ብዙ ነገሮችን ታልፋላችሁ። ትዕግስትንም የሚሰጥ እኮ ፈጣሪ ነው። የሚታገስ ልብ የሚሰጥም ፈጣሪ ነው። እውነቴን ነው የምላችሁ። እናንተ ችግራችሁንም አይታችሁ የመጣችሁበትንም የተነሳችሁበትንም አይታችሁ ልትታገሱ ትችላላችሁ። ግን ያንንም የሚታገስ ልብ የሚሰጥ ፈጣሪ ነው። ፈሪሃ እግዚአብሔር ካለባችሁ ሁሉ ነገር እግዚአብሔር ያስተካክልላችኋል፣ ሁሉ ነገር ይሰጣችኋል። ፈሪሃ እግዚአብሔር ሲኖርባችሁ ሁሉን ነገር ፈጣሪ ከእናንተ ጋር ነው። ይሄ የሚታገስም ልብ እኮ ያለው እኮ በጣም ትልቅ ስጦታ ነው። መታገስ በራሱ ታግሶ ብዙ ነገሮችን ማለፍ ይሄ የፈጣሪ ስጦታ ነው። እንደነገርኳችሁ ነው። እኔ ያለሁበት ቤት በጣም ህዝብ ነው ብያቸዋለሁ። በቁጥር የማይቀመጥ ይሄ ነው የማይባል ሴትም ውጭም ወንዶችም እና ያው የተለያየ ሰው ደግሞ እንደ መልኩ የተለያየ አመል አለበት። ያንን አመል ችሎ ማለፍ ደግሞ በጣም ትልቅነት ነው። ከዛም በላይ ደግሞ ፈሪሃ እግዚአብሔር ሲኖርባችሁ ታልፋላችሁ፣ ሁሉንም ነገር ታልፋላችሁ። የሚታገስ ልብ አላችሁ፣ እግዚአብሔር ያውቃል። ወይም ደግሞ እሱ እግዚአብሔር ይቅር ይበለው እንደዚህ እኮ አለኝ፣ እግዚአብሔር ይቅር ይበለው ብላችሁ ነው የምታልፉት። ፈሪሃ እግዚአብሔር ሲኖር ታዲያ ፈሪሃ እግዚአብሔር ያለበት ሰው ደግሞ እግዚአብሔር ከሱ ጋር ነው፣ ሁሌም ከእናንተ ጋር ነው። ፈሪሃ እግዚአብሔር ሲኖርባችሁ በእውነተኛ ስሜት ነው የምታገለግሉት። ሰው ቤት በሀቅ ነው የምታገለግሉት። እግዚአብሔር ያየኛል፣ እግዚአብሔር ምን ይለኛል ነው የምትሉት። እኔ ከራሴ ብነግራችሁ የአንድ ቀን ደሞዜ ሳልደክም እንዲከፈልኝ አልፈልግም። ይሄ ምን ማለት ነው? ፈሪሃ እግዚአብሔር ስላለብኝ ነው። የአንድ ቀን ደሞዜ ሳልደክም ላቤ ጠብ ሳይል እንዲከፈለኝ አልፈልግም። እኔ ግን በጣም ይቆጨኛል። በዚህ ደግሞም ያላግጡ ሰዎች አሉ። እነሱ ግን እኔ የት ነኝ? እነሱ የት ናቸው? እኔ እግዚአብሔር ልቦና ይስጠን ለሁላችንም። ይህንንም ማለት ነው የምፈልገው፣ እግዚአብሔር ልቦና ይስጠን። ማንም ይሁን ማንም እግዚአብሔር ልቦና ይስጠን። እና ፈሪሃ እግዚአብሔር ሲኖርባችሁ እናንተ ምንም ሁኑ ምንም ስኬት ላይ ትደርሳላችሁ። ታገሳችሁ፣ ሁሉም ነገር አለፋችሁ። ይሄ እንደነገርኳችሁ ነው። የሚታገስ ልብ የሚሰጠውም እግዚአብሔር ነው። እግዚአብሔር ሁሉ ነገር ሲያስተካክልላችሁ እናንተ ምን ስለሆናችሁ ነው? ፈሪሃ እግዚአብሔር ስላለባችሁ። ምን ማለት ነው ፈሪሃ እግዚአብሔር ማለት? የይቅርታ ልብ ያላችሁ፣ ፈጣሪያችሁን የምትፈሩ፣ ሰዎችን የምታከብሩ፣ በሀቃችሁ የምትኖሩ፣ ሁሌም ፈጣሪ ያየኛል፣ ሰው አየኝ አላየኝ ምን ያደርግልኛል፣ ፈጣሪ ግን ያየኛል ብላችሁ በሀቃችሁ እያንዳንዱ እርምጃችን እግዚአብሔር ስላለበት፣ እግዚአብሔር ከኛ ጋር መሆኑን በደንብ ጠንቅቀን ስለምናቅ፣ ይሄ ፈሪሃ እግዚአብሔር ስላለብን ነው። እንደነገርኳችሁ ነው። የአንድ ቀን ደሞዜ ሳልደክም አሹፌ ምናምን እንዲታሰብልኝ አልፈልግም። እግዚአብሔር ይመስገን። ይሄ ማለት ምን ማለት ነው? ዛሬ ለደረስኩበት ጥሩ ነገር ፈሪሃ እግዚአብሔር ስላለብኝ፣ እግዚአብሔርን ስለምፈራ
የምሰራውም እግዚአብሔር ከኔ ጋር ነው። እግዚአብሔር ያየኛል፣ ሰው ባያየኝ እግዚአብሔር ያየኛል። ስለዚህ በትክክል መስራት አለብኝ። ጉልበቴን ድክም አድርጌ የምቀበለውን ገንዘብ እንዲባርክልኝ ፈጣሪ፣ በትክክል መስራት አለብኝ እያልኩ ነው ስራዬን የምሰራው። ይህ ምን ማለት ነው? ፈርሃ እግዚአብሔር ስላለብኝ ነው። እና ማንም ሰው በመጀመሪያ የፈለገበት ቦታ ለመድረስ እግዚአብሔር ፈርሃ እግዚአብሔር የሚባለው ነገር በልቡ መኖር አለበት። ፈርሃ እግዚአብሔር የሚባል ነገር በልቡ መኖር አለበት። እኔ ብዙዎችን አይቻለሁ። እግዚአብሔርን ምን ማለት ነው? እግዚአብሔር ፈርሃ እግዚአብሔር ማለት ምን ማለት ነው ልትሉኝ ትችላላችሁ። እዚህ ጋ እኔ ብጸልይ፣ ብንገባለን፣ ቀን በቀን ቤተክርስቲያን ብመላለስ፣ ቀን በቀን መስጊድ ብመላለስ ምን ዋጋ አለው? ፈርሃ እግዚአብሔር ከሌለ፣ የሚጸጸት ልብ፣ የይቅርታ ልብ ከሌለ ማለት ነው። ፈርሃ እግዚአብሔር ማለት በተዘዋዋሪ የሚጸጸት ልብ፣ የይቅርታ ልብ። ደስ የሚል ነገር እኮ ነው ፈርሃ እግዚአብሔር ማለት። እኔ ባለሁበት ቤት በኖርኩበት ሀገር ይህን አላመት ስኖር መታገስ የሚቻልኩት በፈጣሪ ነው። ፈጣሪ ደህና ልብ ስለሰጠኝ ነው፣ ጠንካራ ልብ ስለሰጠኝ ነው። ያም ማለት ምን ማለት ነው? እግዚአብሔር ስለሚወደኝ፣ ፈርሃ እግዚአብሔር ስላለ ልቤ ውስጥ እግዚአብሔር ምን ይለኛል? ይህን ሰው እንደዚህ ያልኩት እግዚአብሔር ምን ይለኛል? ፈጣሪ ሆይ ምን ይለኛል? የሚልም ልብ መኖር በጣም ትልቅነት ነው። የሚጸጸት ልብ ሰው ናችሁ። የሆነ ነገር አምልጧችሁ፣ በሆነ ነገር ተናዳችሁ፣ ታዲያ ጸጸት ስትሉ ደግሞ እንዴት ደስ ይላል! እግዚአብሔር ይቅር ይላችኋል። ድርቅ ብላችሁ እንዳትቀሩ። ያኔ ድርቅ ብላችሁ ስላችሁ አንድ ነገር ከተናገራችሁ ከምላሳችሁ ካወጣችሁት በኋላ በደም ፍላት ሊሆን ይችላል፣ ተናዳችሁ የሆነ ነገር ከምላሳችሁ ሲያመልጥ የሚጸጸት ልብ ካላችሁ እግዚአብሔር ከእናንተ ጋር ነው። የይቅርታ ልብ ነው ያላችሁ እናንተ። ይቅርታም ስትጠይቁ እናንተ ፈርሃ እግዚአብሔር አለባችሁ ማለት ነው በልባችሁ። እኔ እንደዛ ነው የማስበው። የሚሰማኝ ስሜት እንደዛ ነው። የእናንተን አላውቅም። እና ያሰባችሁት ነገር ላይ ለመድረስ እግዚአብሔር ጥሩ ነገር ላይ እንዲያደርሳችሁ በመጀመሪያ ፈርሃ እግዚአብሔር ሊኖር ይገባል። እንደነገርኳችሁ ነው። ማንም ሰው እኔ ሃይማኖተኛ ነኝ ቢል እያየሁም ነው ሃይማኖተኛ ልብ ውስጥ የመርፌ ስባሪ ያህል ፈርሃ እግዚአብሔር ፈርሃ ፈጣሪ ከሌለበት ምንም ፋይዳ የለውም። በሚሰራበት ቦታ በስራው መስክ በየትኛውም የስራ አይነት ይሁን ፈርሃ እግዚአብሔር ከሌለበት ማፊ ፋይዳ፣ ምንም ፋይዳ የለውም። ዜሮ ነው። ልፋቱ ከንቱ ነው። እያየሁም ነው እያየነውም ነው። ፈርሃ እግዚአብሔር የሌለበት ሁሌ ሰዎችን አይደለም ፈጣሪንም እያታለ ነው። እኔ ሰዎችን ባታለልኩ ቁጥር ፈጣሪን እያታለልኩ ነው። ሰዎችን እንደ ሞኝ በቆጠርኩ ቁጥር ፈጣሪን እንደ ሞኝ እንደቆጠርኩ ነው። ለምን? ሰውም የፈጣሪ ፍጡር ነዋ። ፈጣሪ እያንዳንዱን እርምጃችን ይከታተላላ፣ እያንዳንዱን እርምጃችን። ስለዚህ እናንተም ስኬታማ ለመሆን ለውጥ ላይ ለመድረስ ታግሶ ብዙ ነገር ላይ ለመድረስ ፈርሃ እግዚአብሔር በልባችሁ መያዝ አለባችሁ። ፈጣሪ ምን ይለኛል? ፈጣሪ ያየኛል? ፈጣሪ ይቀየመኛል? ያዝንብኛል ካላችሁ እናንተ ሁሉ ነገራችሁ የተባረከ ነው። እግዚአብሔር ሁሉ ነገራችን ይባርክልን። እንግዲህ ከዚህ በላይ ሌላ ምን ምለው ነገር የለም። አበዛሁባችሁ፣ ስሜታዊ ሆኜ ያለኝን ነገር የውስጤን ነገር ለማውጣት ስሜታዊ ሆንኩባችሁ እና አረዘምኩባችሁ ቪዲዮውን። እንግዲህ ሰላማችሁ ይብዛ። ስለ ሁሉም ነገር እግዚአብሔር ይመስገን። ፈርሃ እግዚአብሔር በልባችን ካለ ሁሉ ነገር ይስተካከልልናል። ሁሉ ነገራችን ያማረ ይሆናል። አነጋገራችን ያማረ ይሆናል። ውጫችን ውስጣችን ጤናማ ይሆናል። ስለዚህ እግዚአብሔር ጤናችን ይስጠን፣ ሰላማችን ያብዛልን፣ አገራችንን ሰላም ያርግልን። ፈርሃ እግዚአብሔር ካለብን ሁሉ ነገር ሰላም ነው፣ አገርም ሰላም ትሆናለች። እያንዳንዳችን እግዚአብሔርን መፍራት አለብን። ፈርሃ እግዚአብሔር በልባችን መኖር አለበት። ፈርሃ እግዚአብሔር በልባችን ካለ ሁሉ ነገራችን ይባረካል ማለት ነው። ሁሉ ነገራችን ይባረክ፣ ሁሉ ነገራችሁ ይባረክ። ሰላም ቀን ይሁንላችሁ። ወዳችኋለሁ። ቻናሌን ሰብስክራይብ አድርጉ።
ቪዲዮ ይሄንም ከወደዳችሁ እንግዲህ ሼር ላይክ ኮሜንት አድርጉልኝ። እወዳችኋለሁ። መልካም ቀን ይሁንላችሁ። ባይ ባይ።